ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓመተ ምሕረት የነበረውን እውነት አበራ ጀንበሬ ከጻፉት መጽሐፍ ላይ እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓመተ ምሕረት ከአበራ ጀንበሬ። ደራሲው አበራ ጀንበሬ በመጽሐፋቸው መግቢያ ላይ ማቅረቢያ ብለው እንዲህ ጽፈዋል። በዚህ መጽሐፍ የተካተተው ጸሐፊው በታላቁ ቤተ መንግሥት እስር ቤት ለ8 ዓመታት ያህል ባሳለፈው ሕይወት የተዘከረው እውነተኛ ታሪክ ነው። በደርግ ዘመነ መንግሥት በየእስር ቤቱ ከደረሰው አበሳ ይህ መጽሐፍ የሚያቀርበው በተጠቀሰው እስር ቤት የተፈጸመውን ብቻ ነው። የሌሎቹም እስር ቤቶች አበሳ ከዚህ ጋር ተመሳሳይነት ሊኖረው ይችላል። በታላቁ ቤተ መንግሥት የዙፋን አዳራሽ የምድር ቤት ዋሻ ወይም ደይን ውስጥ የተፈጸመውንም ቢሆን በዝርዝር ሳይሆን በጥቅል ነው ለማቅረብ የተሞከረው። ይህም የሆነበት ምክንያት የዕለት ተዕለቱን ሁኔታ በማስታወሻ ለመያዝ ፍተሻው የማያስችል በመሆኑ ነው። ስለዚህ ጠቅላላ ትውስቱንና ድርጊቱን ብቻ ባጭሩ ማቅረቡ መወሰኑ የግዴታ ሆኗል። ያንን ዘመን ደግሞ አያምጣውና ያለፈው ለወደፊቱ የመታረሚያ ትምህርት እንደሚሰጥ ተስፋ ይደረጋል በማለት መጋቢት 27 ቀን 1985 ዓ.ም አዲስ አበባ ላይ ማቅረቢያውን ጽፈውታል። የእስር ቤቱ አበሳ በታላቁ ቤተ መንግሥት አበራ ጀንበሬ በክፍል አንድ ዝግጅታችን ተቀላቀሉ የሚለውን እንዲሁም በክፍል ሁለት ዝግጅታችን ያዳቆነ ሰይጣን ሳያቀሳይተው የሚለውን በሁለት ክፍል አቅርበን በሦስተኛውም ክፍል ከድጡ ወደ ማጡ የሚለውን አቅርበን ቀሪውን በቀጣይነት ልናቀርብ ቀጠሮ ይዘን ተለያይተን ነበር። እነሆ የክፍል ሦስቱን ከድጡ ወደ ማጡ ቀጣይ ክፍል እንዲህ እናቀርበዋለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ። የአራተኛ ክፍለ ጦር መምሪያ የሚገኘው በደቡብ አዲስ አበባ ከደብረ ዘይት መንገድ የባቡሩን ሐዲድ ሻገር እንዳሉ ከመሿለኪያው አጠገብ ነው። ይህ ግቢ እንደ ስሙ ሁሉ በዚያን ወቅት ደንበኛው የጦር ሰፈር ሆኖ ነበር። በ1967 ዓ ም የደርግ አባሎች የሚሰበሰቡበት፣ የቀድሞ ባለሥልጣኖች ንጉሠ ነገሥቱ ጭምር የታሰሩበት በዚሁ ሰፈር ምድረ ግቢ ውስጥ በመሆኑና የጦር እዝ መስጫም ስለነበረ በጥብቅ ይጠበቅ ነበር። በገቢ ወጪውም ላይ ቁጥጥሩና ፍተሻው እጅግ የጠነከረ ነበር። የጊዜው የኢትዮጵያ የእዝ ማዕከልም ይኸው ግቢ በመሆኑ የብዙዎች ሕሊና ያተኮረውም ወደዚሁ ነበር። የፍየል ወጠጤ እንዲዘፈን የሚታዘዘው ከዚሁ በመሆኑ የሕዝብ ዐይንም ሆነ ጆሮ በመገናኛ ብዙሃን አማካይነት የሚነገረው መግለጫ የሚጠብቀው ከአራተኛ ክፍለ ጦር መምሪያ ሆኗል። ደርግ እስረኞችን ከለላ በማድረግ የከረቸመበት ይህ ምድረ ግቢ መሰብሰቢያውና እስር ቤትም በመሆኑ በሰው ተጨናነቀ። በጎ መካሪ መስለው በቀረቡ ሰዎች መርመስመስም ተጣበበ።
የግቢ የህዝባት ክሮት ያጣው ደርግ መሰብሰቢያውን በጥቅምት 12 ቀን 1967 ዓ.ም ተመረተ ወደ ታላቁ ቤተ መንግስት ካዛወረበት ንጉሰ ነገስቱ ወደዚያው ከተወሰዱበት ከጥቅምት 13 ቀን 1967 ዓ.ም ተመረተ ጀምሮ ነው። ይኸውም ሆኖ የመንግስት ማዕከልነቱ እንጂ እስር ቤትነቱ ሙሉ በሙሉ አልቀረበትም ነበር። የተዳፈነው እሳት መቀጣጠል የታሪካዊ ስፍራነት ደረጃ የሰጠው የአራተኛ ክፍለ ጦር ሰፈር ሌላው የሚዘከርበት የጥፋት እሳት በ1966 ዓ ም የተጫረበት ቦታ መሆኑ ነው። በዚሁ ስፍራ ነበር በነሐሴ 3 ቀን 1966 ዓ ም በእስረኞች ደንብ መሠረት ራሳችሁን እንድትላጩ፣ ሰውነታችሁን በወር አንድ ጊዜ ብቻ እንድትታጠቡ፣ መለወጫ ልብስ በወር አንድ ጊዜ ብቻ እንዲገባ፣ የፀሐይ መሞቂያ ጊዜ በቀን ግማሽ ቀን ብቻ እንዲሆን ተወስኗል የሚል የደርግ ትዕዛዝ የወጣውና በጥበቃ ስር የዋሉ የቀድሞ ባለሥልጣኖች የሚለውም ሐረግ እስረኞች በሚል አንድ ቃል ተተክቶ በነጋታውም ትዕዛዙ ሙሉ በሙሉ ሥራ ላይ የዋለው በነሐሴ 27 ቀን 1966 ዓ ም ደግሞ ከወህኒ ቤት የሚመጣ ምግብ እንዲመገቡ ተወሰነ። እንዲራብ የተፈለገውም የእስረኞቹ ሥጋዊ አካል ብቻ ሳይሆን አእምሯቸውም ጭምር በመሆኑ የሚነበቡ መጽሔቶችና መጽሕፍት ወይም የሃይማኖት መጽሕፍት ጭምር እንዳይገቡላቸው፣ የገቡትም እንዲወጡ ተደረገ። የእስረኞቹ ይዞታ እየተካበደ የተያዝንበት ጉዳይ በሕግ አግባብ ተጣርቶ እንለቀቃለን የሚለውም ተስፋ እየጨለመ ሄደ። በዚያን ዘመን ክረምቱ በጣም ከባድ ቀዝቃዛም ሆኖ ነበርና በደረቅ ዳቦ የሚውለውን እስረኛ ጉንፋንና ኢንፍሉዌንዛ ረፈረፈው። በመድኃኒትና በምግብ ሕመሙን ይከላከል የነበረውን አሁን ተዳክሞና ተበሳጭቶ ሲያገኘው አስም ገዘገዘው፣ አሰቃየው። አዛውንቱ ሁሉ ከእስር ቤት የመጣ የዕለት ድርጎ ለመቀበል ተኰለኰለ። ራስ መስፍን ስለሺ ነበሩ ድርጎውን ለመቀበል ቀዳሚ ሆነው የቀረቡት። ያንን ተቀብለው ሲመለሱ የተመለከተ ሁሉ አዘነ፣ ወታደሩ ጭምር። ጣዕም የሌለውን የአሸር ባሸር ብጥብጥ፣ የማይቆረሰውን ደረቅ ሞፎና ሻይ ተቀብሎ ከእስረኛው ከፊሉ ለመብላት ቢሞክር አንጀቱ አልቀበላለው። ጦም ውሎ ማደሩን መረጠ። ሌሎቹ ለቁመተ ሥጋ የተገኘውን ለመብላት ቢሞክሩም ውለው አድረው በድርቀት ተሰቃዩ። በምግቡ አለመስማማት የብዙዎች ጤና ታወከ። ከጤነኛው የታማሚው ቁጥር ከቀን ወደ ቀን እየበረከተ ሄደ። በሐኪሞች ጉትጎታ በመጨረሻው ጥብቁ ትዕዛዝ ተሻሽሎ በቀን አንድ ጊዜ ብቻ ቤተሰብ ምግብ እንዲያስገባላቸው ተፈቀደ። በአዲሱ ዓመት ደግሞ አዲስ ትዕዛዝ መጣ። በጥቅምት 12 ቀን 1967 ዓ ም ምሽት ሻለቃ ጌታቸው ሽበሽና ሌሎች ጥቂት የደርግ አባሎች ወደ ሦስቱም ክፍሎች ተራ በተራ እየገቡ ስማችሁ አሁን የሚጠራው እዚሁ ትቆያላችሁ፣ ሌሎቻችሁ ወደ ሌላ ስፍራ ትዛወራላችሁ፣ ስለዚህ ዕቃችሁን ሌሊቱን አዘጋጅታችሁ ተጠባበቁ ብለው አዘዙ። በዚህ ጊዜ ነበር በሰባት ቁጥር ውስጥ ሻለቃ ጌታቸው ከቀድሞ ጓደኛው ከሻለቃ ተፈራ ተክለአብ ወይም በየካቲት 21 ቀን 1966 ዓ ም የአዲስ አበባ ሬዲዮ ጣቢያን ከያዘው መኮንን ጋር የተገናኘውና ሻለቃ ተፈራ ሲጋራ ስጠኝ ብሎ ጓደኛውን የጠየቀው። ሻለቃ ጌታቸው ሲጋራውን ተኪሱ አውጥቶ ሊሰጠው ጎንበስ ሲል በጎኑ ወሸቅ አድርጎት የነበረው ሽጉጡ ወደቀበት። ከእስረኞች መካከል ሽጉጥ ይዞ መግባቱ ሻለቃ ተፈራ በንቀት ዐይነት አንጋጦ ተመለከተው። የመያዛቸው መግለጫ በአንድ ላይ የወጣባቸው ሰዎች እዚያው እንዲቆዩ ስማቸው ሲጠራ የአማሃ ገብርኤልም ስም አልተጠራም ነበር። በነገራችን ላይ ይህን ታሪክ የምትከታተሉ አማሃ ገብርኤል ባለታሪኩ አብራ ጀንበሬ ናቸው። ስለዚህም ስሜ ሲጠራ ባላዳምጥ እንጂ ሌሎቹ ሲቀሩ እኔ ለምን ተለይቼ እንዲሄድ ይደረጋል የሚል ጥርጣሬ
አደረበት ሻለቃ ጌታቸው በደረሰበት አጋጣሚ በስጨት ማለቱ የኔጣ ምንድነው ብሎ ሊጠይቀው ግን አልፈለገም ጧት ከሃጆች ጋር ስሜ ከተጠራ ይሄዳለው ካልተጠራም እዚሁ ቆያለው ቢሆንም የሚሆነው አይታወቅምና እቃዬን ላስተናዳ ብሎ ለሊት ተነስተ እንደሌሎቹ ያለችውን ቁሳቁስና ልብስ ተቀለለ ማለዳ ወፍ ጭጭጭጭ ሲል የሚሄዱት ሰዎች ስም እየተጠራ በማክ መኪና ከነቃቸው ሲሳፈሩ ሞቲርሳውና ስሙ አሁንም ሳይጠራ ቀረ ከማታውም ከጧቱም የስም ዝርዝር ውስጥ ስሙ ስለተጠራ በመቸገሩ በመኪና እንዲሳፈሩ የሚያዘውን ካሁን በፊትም በቁጥጥር ስር እንዲውል መወሰኑን ነግሮት የነበረውን ሻለቃ ዳንኤል የሚባለው መኮንን ቀሪኔ ወይስ ሄጅ ሲል ጠየቀው ሻለቃው ዝርዝሩን አገላብጦ ቢፈልግ ከዝርዝሩ ውስጥ የርሱን ስም ስላጣ ጠብቀይ ብሎ ወደ ጽፈት ቤቱ ሄዶ ሲመለስ በመጨረሻው መኪና ላይ ይሳፈሩ አለው የፈረደበትን እስረኛ ለማሳፈር እየተጣደፈ አብረው በአንድ ሰሞን ከተያዙት መካከል ሌሎቹ እዚያው ሲቀሩ እርሱ ብቻ ከተላላቆቹ ሰዎች ጋር እንዲሄድ መታዘዙን የሰሙት ሌሎቹ እስረኞች በጣም አዘኑለት የራሳቸው ንጣ እንዳወቁ ሁሉ አነጋገራቸው አማሃ ገብርኤልን አባባው ከጥቂት ቀናት በፊት ቀማል እንዳለበት ሁሉ ጸጉሩን በግድ ሲላጩት የተሰማው መራራ ስሜት እንደገና ከውስጡ ገንፍሎ ከፊቱ ስለመጣበት በእድሉ አማረረ መቼስ ምን ያደርጋል የተቀለለውን ቅራቅምቦ ይዞ እንደታዘዘው በሸራ ተሸፍነው ከተደረደሩት መኪናዎች በኋላኛው ላይ ተሳፈረ ጉዞው ተጀመረ መኪናዎቹን መትረየስ የተጠመደባቸው ጂፖች አጅቧቸዋል አፍሪካ ደራሽ አጠገብ ሲደርስ ነበር እጀባው ከፊትም ከኋላም የተጠናከረ መሆኑን የተመለከተው መድረሻውን አያውቅምና በዚሁም ልቡ እጅግ ተሸበረ ከደጉ ይልቅ ክፉ ክፉ ታሰበው ፍቅሩን ያልጠገበው የስለት ልጁ የነፍሰ ጡር ባለቤቱና የአሮጊት እናቱ ገጽታና ትዝታ ከፊቱ መጥቶ ተጋረጠ ይህም የበለጠ አሸበረው ከባሰ አሳብ ላይ ጣለው አንዱን አንስቶ ሌላውን እንደ ጣለ እንደ ተጨነቀ ነበር ካልጠበቀው ከታላቁ ቤተ መንግሥት ቅጥር ግቢ የደረሰው እስረኞቹ ከታላቁ ቤተ መንግሥት ከዙፋን አዳራሽ አጠገብ ደርሰው መኪናው ሲቆም ሦስት መኮንኖች አፋፍ ላይ ቆመው በትረ መኮንን ከጃቸው ላይ እየጠፉ በመንጠባረር ሲመለከቷቸው አስተዋለ በፈቃደኛነት እጃቸውን የሰጡ ሰዎችን በመኪና አሳፍሮ ማምጣትን እንደ ትልቅ የጦር ሜዳ ጀብዱ በመቁጠር ተኩራርተዋል መኮንኖቹ በእግራችን እርግጥ በእጃችን ጭብጥ አድርገን ይዘናቸዋል በማለት ታበየዋል ከሦስቱ መኮንኖች አንዱ ማለዳ በኋለኛው መኪና ተሳፈር ያለው ሻለቃ ዳንኤል ሲሆን ሁለተኛው በሐምሌ 30 ቀን 1966 ዓ.ም ተመረተ በትራንስፖርትና መገናኛ ሚኒስቴር የስብሰባ አዳራሽ ውስጥ በዚያ ወቅት ተቋቁሞ በነበረው የሕገ መንግሥት አረቃቂ ኮሚሽን የተዘጋጀውን የኢትዮጵያ ሕገ መንግሥት ረቂቅ በደርግ ተወካይነት ሲቀበል ያየው ሻለቃ አጥናፉ አባተ ነበር ሦስተኛው መኮንን ማን እንደሆነ ግን አላወቀም ነበር ማንነቱን የሚያውቀው አንድ የእስር ቤት ጓደኛው ሻለቃ መንግሥቱ ኃይለ ማርያም ማለት ይህ ነው ብሎ እስካመለከተው ድረስ ከመኪና እንደወረዱና እቃቸው እንደተራገፈ ስማቸውን እየጠሩ እገሌ እዚያኛው ክፍል እገሌ እዚያኛው ክፍል ግባ በማለት እስረኞቹን በዙፋን አዳራሽ ስር ከሚገኘው ደይን ውስጥ አጎሯቸው ተቀባዮቻቸው በወቅቱ ራሱን ርዕሰ ብሔር ብሎ የሰየመው ደርግ የሚባለው አካል ምክትል ሊቃነ መናብርት ቢሆኑም መስተንግዶ ግን በወግ አልነበረም በዙፋኑ አዳራሽ ስር በስተደቡብ በኩል በሚገኙ አቀማመጣቸው በአንድ በኩል ከውሃ ልክ በታች በሆኑ መጠነኛ ስፋት ባላቸው ሁለት ክፍሎች ውስጥ ነበር እስረኞቹ
የታጎሩት። እነዚህ ክፍሎች የውስጥ ማካፊ አግርግዳቸው ሳንቃ ሆኖ አንድ ቁጥርና ሁለት ቁጥር የሚል መለያ ተሰጥቷቸዋል። አንዳንድ በርና ጥቂት መስኮቶች ብቻ ያላቸው ናቸው። የሁለቱን ክፍሎች በስተሰሜን በኩል ያለው ግድግዳ አመቱን ሙሉ የሚያዥ በስሩ የሚገኘውን ወለሉ የሚወረዛ ነው። በስተ ምስራቅም ሆነ በስተ ምዕራብ በኩል ክፍሎቹ መስኮት ስለሌላቸው የጠዋትም ሆነ የማታ ፀሐይ ብርሃንና ሙቀት አያገኙም። ብርሃን ብቻ ሳይሆን በቂ አየርም አይገባባቸውም። እስረኞቹ ብርሃን የሚያገኙት ሰው በጥይት ለመልቀም ከሚያስችሉት ባውዛዎች በስተደቡብ በኩል በሚገኙት በሮች ከሚገባው ዐይን የሚያጠፋ ወጋገንና በክፍሎቹ ውስጥ አልፎ አልፎ በተንጠለጠሉ ጥቂት የፍሎረሰንት መብራቶች ነው። ከእነዚህ ክፍሎች ከአንደኛው ክፍል ጋር የተያያዘ በግድግዳ የተከለለ አንድ በረንዳ አለ። እንደዚሁም ግድግዳው ከሌላው ክፍል ማለትም ከሁለት ቁጥር ጋር የተያያዘ በሩ ግን ለብቻው የሆነ አንድ ጠባብ ክፍል ይገኛል። ይህም ክፍል ሦስት ቁጥር በመባል ይታወቃል። በዚህ ክፍል ውስጥ ነበር አቡኑ ለጥቂት ቀናት ብቻቸውን የታሰሩ። እነዚህ ክፍሎች ተዋክበው ለመጡት ለምን ያህል ጊዜ በዚያ እንደሚቆዩ ላላወቁት ለደርግ እስረኞች ማስተናገጃነት ተመረጡ። የወለሉ ሲሚንቶና ጥርብ ድንጋይ ንጣፉ የታጠበበት ውሃ ባልደረቀ፣ የግድግዳው መወርዛት ባልተወገደ፣ ንጹሕ አየርና የተፈጥሮ ብርሃን በማይገባቸው እንደ መቃብር ከምድር በታች በሆኑት በእነዚህ ክፍሎች ማለትም በእውነተኛዎቹ ደይኖች ነበር እስረኞቹ የተቀየዱት። በአንድ ወቅት በአንድ ቁጥር 69 በሁለት ቁጥር 81 ሰዎች ነበሩ እጅግ ተጣበው የታሰሩት። የአንድ ሰው መኝታና ዕቃ ማስቀመጫ ከሁለት ካሬ ሜትር አይበልጥም ነበር። በተለምዶ የሚበርድ ክፍል የሚሞቀው በእሳት ሲሆን፣ የእነዚህ ክፍሎች ወለል እርጥበት የደረቀው ግን ኑሮ ካሉት የመቃብር ቤትም ይሞቃል እንዲሉ በሰው እስትንፋስ ሙቀት ነበር። የመጀመሪያዎቹ ጥቂት ቀናት በሰው ብዛት በትንፋሹ ሙቀት ባይሆን ኑሮ ብርዱ የሚቻል አልነበረም። በቅዝቃዜና በብርድ አካላቸው በጊዜ ብዛት በድን እንዲሆን የተፈለገው እስረኞች ሞቃት ልብስ ከቤታቸው እስኪመጣላቸው ድረስ ተፈጥሮ ጸጋዋን ለለገሰቻቸው በገዛ ትንፋሻቸው ለጊዜው ብርዱን ተከላከሉ። እያደር ግን የብርድ በሽታ የማይለቅ ቁራኛቸው የሆኑት ብዙዎች ነበሩ። በዚህም ሁሉ ምክንያት የእስረኞች ኑሮ ከድጡ ወደ ማጡ ተሸጋገረ። የመንፈስም የአካልም መቆራመድ ደረሰባቸው። የሕይወት ሂደት እስከሚያቆምበት ማዝገሙ ስለማይቀር እስከ ጊዜው ከባዱን ሕይወት ያለ ውድ ተያያዙት። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ እንዲህ ነበር የተገለጸው። የመጀመሪያው ምዕራፍ የቤተ መንግሥት እስር በእንዲህ መልኩ ቀጠለ። ከዚያ በኋላ የሆነውን የተካሄደውን ታሪክ በምዕራፍ አራት ይዘን እንመጣለን። በየዘመናቱ በየወቅቱ ሥልጣንን የሚይዙ መሪዎች ተቀናቃኞቻቸውን እንዲህ እያሰቃዩ ዘልቀናል። አበራ ጀንበሬ በመጽሐፋቸው እንደ ገለጹት ሥቃዩ አስከፊ ነበር። በሂደት እንመለከተዋለን። ውድ ቤተሰቦቻችን ታሪኩን አጠር መጠን አድርገን የምናቀርበው እናንተም እንዳትሰለችው በማሰብ ነው። በዚህም ላይ ደግሞ የሆነውን ነገር ታሪኩን ቆም ብላችሁ እንድትመራመሩበት በማሰብ ነው። እናም በቀጣይ ታሪኩን ይዘን እንመጣለን። ስለ አብሮነታችሁ ከልብ እናመሰግናለን። በወዳጅነታችን ይቀጥል። በአብሮነታችን አብረን እንዝለቅ።
ይሄው ለወዳጅነታችን፣ ይሄው ለፍቅራችን ባርኔጣችን ነው ልቀናል። ከልብ እናመሰግናለን። አዲስ 1877